በስማብ ወወልድ ወመንፈስ ቅዱስ አመዶ አምላክ አሚን የእግዚአብሔር ቤተሰቦች እንደምናላቸው እንደምናደራችሁ አሚን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀይ ሙጫ እስከ ፀሐ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የስንክሳር ክፍል በስንክሳር ውስጥ አስራ አራት ቀን የሚነበብን አንድ የቅዱሳን ታሪክ አመጣላችሁና ከቅዱሳን በረከታቸው እንዲያድርብን ከዛም ደግሞ ከትምህርታቸው እውቀታቸው ከቅድስናቸው ውስጥ የተገኘውን ደግሞ ጥበብም እየቀሰምን ፕሮግራማችንን እንጀምረን እንጨርሳለን እግዚአብሔር ልቦናችንን ከፍቶ የምንማማርበት ያደርግልን እንግዲህ አጠር አጠር እያረኩኝ ግን አስተማሪ ናቸው ማስባቸውን ትምህርቶች ከጀመርኩኝ ዛሬ ክፍል አምስት ላይ ነኝ ያለሁት ክፍል አራትም የቅዱስ መርቆሪዎስን ታሪክ እንዳያችሁት ብዙ ነገር ተምራችሁበታል ከቅዱስ መርቆሪዎስ በረከት ረዴት ያካፍልን አሁን ደግሞ ቅዱሳን አባቶቻችንን እናያለን በዚች ቀን የቅዱሳን መርምህናምና እህቱ ሳራ አርባ አገልጋዮቹን በሰማትነት አረፉ የዚህም ቅዱስ አባቱ የአቶር ንጉስ የተቀረጹ ስማቸው ቤል እና አጵሎን የሚባሉ ጣዖቶችን የሚያመልክ ነው እናቱ ግን ክርስቲያን ናት ይላል እጅግ የሚገርማቸው ነገር ቤል የሚባለው መንፈስ ምን እንደሆነ በጣም ብዙ ቦታ አብራርች የተናገር ያለው ቡኤል ዜቡል ቤል ሆር እኛ ገር ደግሞ በኢትዮጵያ ውስጥ ደግሞ ቤላ የሚባሉ ቦታዎች በብዛት ከዚህ ጣዖት ጋር በተገናኘ ግብር መስዋዕት የሚቀርብባቸው እንደየሀገሩ ባህል በስዋት የሚቀርብባቸው በየዛፉ ስር በየወንዙ በየምኑ የተለያዩ አይነት ጣዖቶች የሚመለኩባቸው ቦታዎች ናቸው ቤልዜቡል ወይም ደግሞ ቤልሆር ቤል እየተባሉ የሚጠሩት በእብራይ ውስጥ እና ወቅቱ በነበረው ጣውት ይመለክበት በነበረበት ጊዜ የልማታዊ ወይም የልማት የእህል የእርሻ አምላክ ነው ብሎ ነበር የሚሰይሙት አፕሎን ወይም አፖሊዮን አብዶን እና አፖሊዮን የሚለው ደግሞ ናይንዋንዋን ብለው ነጮች የሚጠሩት ወይም ደግሞ በራእ ዮሐንስ ምዕራፍ ዘጠኝ ቁጥር 11 ላይ ናይንዋንዋን ዘጠኝ ምዕራፍ 11 ለፖሊስ መጠሪያው ናይንዋንዋን ነው ግን ምዕራፉ ደግሞ ራ ዮሃንስ ምዕራፍ 9 ቁጥር 11 ላይ ሁለቱ አደገኛ የዓለማችን መናፍስቶች ይላቸዋል አፖሊዮንና አብዶንን ይሄ አባንደንድ የምንለው ወይም ደግሞ ባዶ ቦታ የተተወ ቦታ ብለን የምንጠራውም ከዛ ጋር በተገናኘ ነው ሰይጣንም የተተወ ስለሆነ ይህንን ነው የሚያመልከው አባትየው እናቱ ግን ክርስቲያን ችላል ይህም ቅዱስ መርምህናም ወደ ዱር ሄዶ አራዊትን ያድን ዘንድ እንዲፈቅድለት አባቱን ለመነው በፈቀደለትም ጊዜ ወደ እናቱ ሄዶ አራዊትን ለማደን ወደ በረሃ እሄዳለው አላት እናቱም የሰማይና የምድር አምላክ እግዚአብሔር በላይ በረከትን ያሳድር አለችው አባቱ ጣወት እያበለከ ሚስት ደግሞ ክርስቲያን ሆና መገኘቷ በጣም የሚገርም ነገር ነው ምንም እንኳን በሃይማኖት ባይፈቀድም ንጉስ ከሆነና በጣም አደገኛ ሰው ከሆነ የሚስቱ ክርስትና ለሱ ምን አደለም ማዘዝም ይችላል የእሷ ክርስትና ግን በልቧ እንደሆነ የሚያሳየው ባረከችው ከዚህም በኋላ ከአርባ ፈረሰኞች አገልጋዮቹ ጋር ወጥቶ ሄደ መቅለብ ወደሚባል ተራራም ደርሶ በዚያ አደረ በሌሊትም የእግዚአብሔር መልክ ጠራው እንዲህም አለው መርምህናም ሆይ ተነስተህ ወደዚህ ተራራ ላይ ና ውጣ ስሙ ማቴዎስ የሚባል ቅዱስ ሰው ታገኛለ እርሱም የህይወትን ነገር ይነግርሃል ሲነጋም ወደ ተራራው ወጣ እንደ በግ ጠጉር ለብሶ አባ ማቴዎስን አገኘው መርምህና ምን ባየው ጊዜ ፈራ ቅዱስ አባ ማቴዎስ ልጄ ሆይ ወደ እኔ ቅረብ እኔም የእግዚአብሔር ፍጥረቱ የሆንኩኝ እንዳንተ ሰው ነኝ አለው ይላል በእርግጥም ሰው ሆኖ ቆሞ እያየው ሰው ነኝ አይለውም ነበረ እግዚአብሔር ግን ልክ እንደ አባታችን እንዳሆነ ገብረ መንፈስ ቅዱስ ሰውነታቸው ላይ ጸጉር እንደሰጣቸውና ከአንበሶችና ከነብሮች ጋር ቆዳቸው ተቀይሮ ልብስ ለምሳሌ ከነ ቆዳዬ ወደ ጫካ ከገባውኝ ይበርደኛል ለምን ተፈጥሮዬ ልብስ መልበስ ስለሆነ ስጋዬ ያን መቋቋም ስለማይችለው እንስሳት ግን ልብስ አያስፈልጋቸውም ለምን ፀጉራቸውና ቆዳቸው አየሩን ብርዱን ተቋቁሞ ራሱን በራሱ ሙቀት እያመነጨ አካባቢ ያለውን አየር ማሞቅ ይችላል ል ሂተር ማለት ነው ይህንን ሰውነት ነው ለዚህ ቅዱስ አባት እግዚአብሔር የሰጠው ለምን ከሰው ተለይቶ ወደ በረሃ ወደ ጫካ ገብቷልና ወደ ተራራ ሄዷልና ተራራ ደግሞ ከፍ ባለ ቁጥር ቅዝቃዜ እየጨመረ ስለሚመጣ ንፋሱም ይሄንን ቦታ መቋቋም እንዲችል አድርጎ በብርድ ምክንያት ጸሎቱ እንዳይስታጎል ይህንን ሰጥቶታል ለዚህ አባት ይህ መርምህናም የተባለ ልጅ የንጉስ ልጅ ነው አባቱ አረማዊ እናቱ ክርስቲያን ልጅ ግን ስለባረከችው የእግዚአብሔር መልአክ ተገለጠ አንዳንድ ጊዜ እንደ እናትና እንደ አባታችን ሀጢአትም ቢሆን ጽድቅ ሊያጋጥመን ይችላል የሚባለው በዚህ ነው አሁን የዛር መንፈስ ወደ ልጆች ያልፋል ስንባል ብዙ ጊዜ እንዴ ምን ባጠፋ ግን እስካላስ ቆረበችን ክርስና እስካላስንሳችን አመች ሳርጋ እስከሰጠችን ስንወለድ በቡዳ የምንበላበት ሁኔታ ውስጥ ከተገኘች ጊዜ ድረስ ወደ መንፈስ ሄደን ማንለከፍበት ምክንያት የለም እዚህ ጋር ደግሞ ይሄ ቅዱስ የሆነ አባት በህልም ማን እንደሆነ እንዲነገር ሁሉ ተደርጎ የእግዚአብሔር መልክ ተገልጦለት ሂድ ብሎ አመለከተው ይላል የእግዚአብሔር መልክ ተገለጠ ቅዱስ አባት እንዲያናገር ተፈቀደለት እንደገና ደግሞ ፈቃድ እግዚአብሔር ተሰጠው ይሄ ነገር እንዲሆን ፈቀደ እግዚአብሔር ለምን ስለ እናቱ ሲል እናት ስትጸልይ አባት ሲጸልይ ወንድም ለእህት እህት ለወንድማ ቤተሰብ ለቤተሰብ ሲጸልይ ይሄ ነገር ምን ያህል ጥቅም እንዳለው ማሳያም ጭምር ነው እና አንዱ ለአንዱ መጸለይ አለበት ብዬ የምናገረው ከመሬት ተነስቶ አደለም እናት ለልጇ አጥብቃት ጸልይ ስለነበረ ያገኘው የእናቱ የአባቱ ጣዖት መንፈስ ሳይሆን የእናቱ መልአክ ነው ያገኘው መጨረሻ ላይ ምንም እንኳን የአባቱ መንፈስ ደግሞ ቢኖርበትም ወይም ናና ምረክ ሲሎሽ ብሎ ያመልክ የነበረ ልጅ ቢሆንም እዚህ ጋር ደግሞ የእግዚአብሔር መልአክ በተራው ደግሞ ተገልጧል ስለዚህ ብርሃንና ጨለማ በፊትህ ነው ምረጥ የሚባለውም ይሄ ነው ውሃና እሳት ከፊት ቀርቧል እጅህን ወደ ፈቀድከው ስደድ ነው የሚለው መጽሐፍ ቅዱስ ይሄ ልጅ የአባቱንም ጣዖት ቃል የአባቱን አማልክት ያቃል የእግዚአብሔርን መልክ ደግሞ አየ በእግዚአብሔር መልአክ አማካኝነት ከእንቅልፉ ሲነቃ ወደ ተራራው ሲወጣ አባ ማቴዎስን ፀጉር ለብሶ እንደ እንስሳ የሚመስል ማንነት ላይ ሆኖ ስለታየው እኔ ፍጡር ነኝ እንዳንተ ሰው የሆንኩኝ አትፍራ ቀረበኝ ይላል እንቀጥል አይደለም ከአባቴ አማልክቶች በቀር አምላክን አምላክ አለን አለው አባ ማቴዎስም የክርስትና ሃይማኖትን ከአባቱ ከአባቱና ከመንፈስ ቅዱስ ጋር የክርስቶስን ህልውና በተለየ አካሉ ሰው መሆኑና መከራ ተቀብሎ መሞቱን መነሳቱን ወደ ሰማይ ማድረጉንም የፍርድ ቀንም እንዳለ ለጻድቃንም በጎ ዋጋ ለኃጢአተኞችም ቅጣት እንዳለ አስተማረው ይላል ከአባቱ በቀር ሌላ ማልክት እንዳለ አያቅም ነበር እናቱ ግን በጸሎት ትረዳው ስለነበረ አስቡት እናቱ ክርስቲያን ብትሆንም አንድ ቀን አምላክህ እግዚአብሔር ነው ብላ ተንፈሳ ቢሆን ኖሮ ይሄ ልጅ እግዚአብሔር አምላክ መሆኑን ያቅ ነበረ ግን በጸሎት ብቻ ታግዘው ስለነበረ የእግዚአብሔር መላክ ከዛኛው አባቱ ከሚያሳየው ከአጵሎን ከቤል ከሚባለው ጣዎት አልፎ ግን እግዚአብሔር መንፈስ በህልም ተገለጠለት ለምንድ የተገለጠለት ስለ እናቱ ጸሎት ሲል ስለ እናቱ ክርስትና ስለ ምርቃት ሲል በልቦ ውስጥ ክርስቶስን ስላነገሰችው ልጅ አተረፈላት እሺ ስለዚህ አስተማረው መርምህናምም ከራሷ እስከ እግሯ ለምፅ የያዛት እህት አለችኝ የአምላክህን ስም ጠርተህ በጸሎትህ ብታድናት እኔ አምንበታለሁ አለው አለው አባ ማቴዎስም እኔ አድናት አለሁ ና በአንድነት እንውረድ አለው ከተራራውን በወረዱ ጊዜ አባ ማቴዎስን በመንገድ ትቶ ቅዱስ መርምህናም ወደ እናቱ ሄዶ ሁሉን ነገር ነገራት እህቱንም በስውር ወደ አባ ማቴዎስ ወሰዳት አባ ማቴዎስ ወደ እግዚአብሔር ጸልየና ምድሪቱን አመሳቅሎ መታት በዚያን ጊዜ ውሃ መንጭቶ እንደ ባህር ሆነ እህቱም በዛው ተፈወሰች ማት ነው ወደ ባህሩም አውርዶ እጁን በራሳቸው ላይ አድርጎ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው አሽከሮቹንም አርባ ሰዎቹንም ስጋውንና ደሙንም አቀበላቸው ወዲያውኑ ሳራ ከለምጿ ነጻች ይላል የሚገርማችሁ ነገር ሳራ ከለምጿ የነጻችው ይሄ ቅዱስ አባት እነዚህን ሰዎች እያስተማረ በሂደት ውስጥ እያለ ነው እንጂ መጀመሪያ ስፋን እኛ እናምናለን አላሉትም እንዲህ እንዲእንዲእንዲእንዲ አስተምራችኋለሁ እናንተ አምናችሁ ቆርባችሁ ከተጠመቃችሁ ትድናለች ሲላቸው እሺ አሉ አሁን ይሄ ትልቅ ትምህርት ነው ቤተሰቦች እሷ ከመፈወሷ በፊት ማመናቸውና እሺ ብሎ መቀበላቸው የልባቸውን ቅድነት ነው የሚያሳየው አባት ሳይሰማ አሽከሮቹ አገልጋዮቹና እናትየው አብረው ይህን ነገር መፈጸማቸው ትየዋ ማብራ መጠመቋ መዳኗ ትልቅ ነገር ነው ግን ወደኛ ህይወት ስናመጣው እዚህ ውስጥ እኛ አለን አንቺ አለሽ አንተ አለ አሉ አባባ አባ አሉ ምክንያቱም እኛ ስለት ልነሳር ቤተክርስቲያን ሄድና ይሄን ካደረክልኝ ይሄን ያክል ብር ይሄንን በግ ይሄን ፍየል ይሄን ዚ አመጣለሁ ብለን ነው መጀመሪያ መያዣ የምናደርገው ስለቱ ከደረሰ እንሰጣለን ካልደረሰ ግን አንሰጥም ይሄ ነው ባህሪያችን ኛ ግን መጽሐፍ ቅዱስ እንዴ ነው የሚለው እንደሚፈጸምና እርግጠኛ እንደሚሆን አውቀ ቀድመህ መጀመሪያ ስጥ ይሆናል ነው የሚለው ሊገርማችሁ ነገር ግን በልማድ ሆኖ ስለት ተሳለና ያሰው ሲሆንልህ ሲሆን ደስ ስለቱን እግዚአብሔር ይህንን እንኳ አልከለከለም ግን የበለጠ ትልቁ ስእለት የሚሰምረው ቀድሞ መጀመሪያ ስዕለቱን ማስገባት ነው ይባላል እንደምታደርግልኝ ያምናለውና ይህን አድርግልኝ ብሎ ማሰብ ነው ይህንን እህቴን ልምጿን ካነጽሀት በአንተ አምላክ ክታመናለሁ ወይም አምንበት አለው አለ ይህንን አምላክ ልታምንበት ከፈለግ እና እመንበት ላጥመቅህ ላቁርብህ ክርስትና ትመስ ላቁርብህ ከዛ በኋላ በአቦ ንፍስ ቅዱስ እመን ከዛ ትድናለ ቻሉ መጨረሻ ዳነች ለምን በየዋህነት እሺ ስላለ ስለተቀበለ ወይም ሁሉም እዛ ቦታ ላይ ስለተቀበሉ ማለት ነው ከንጉሱ በስተቀር እና ከበሽሳችንም ከችግሮቻችንም የምንላቀቀው መጀመሪያ ሃይማኖታዊ ስርዓቶችን በመፈጸም ህግጋቶችን በመፈፀምና አታድግ አታድርግ የተባለውን በመቆጠብ አድርጎ የተባለውን ነገር ደግሞ በመፈጸም አድርጎ በመገኘት ለሃይማኖቱ ተገዥነታችን ማሳየት አለብን ከዛ ድህነት ይመጣል በጣም ደስ የሚላ ነው ከዚህም በኋላ አባ ማቴዎስ ስለከበረ ስሙ በላያቸው የሚወጣውን የሚመጣውን መከራ በሚቀበሉ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ በማመን እንዲጸኑ መከራቸውም ከዚህ በኋላ በላያቸው መከራቸው ከዚህም በኋላ በላያቸው ጸለየና በፍቅር አንድነት አሰናበታቸው ይላል ይሄ ነገ ከነጎዲያ መከራ እንደሚመጣባቸው ነው ግን ደግሞ አዲስ ክርስቲያኖች ናቸው ካመንን በኋላ ለምድ መከራ የሚመጣብን ብለ አልተከራከሩትም በፍቅር አንድነት አሰናበታቸው ክርስቶስ ማን እንደሆነ ያስተማራቸው ትምህርት በቂ ስለነበረ ድግግሞሽም የጥያቄ ጋገታም ስላልነበረው አመኑት ክርስቶስ እኛ ከልጅነት ጀምሮ ክርስቲያን ሆነን ኖረን ከልጅነት ጀምሮ አስቡት ክርስቲያን ሆነን ኖረን ግን ግን የሆነች መከራ ስትደርስብን ብንሪ ብለን እንጮኋለን ምንም የማያውቁ ሰዎች ደግሞ በአመኑበት ወራትና ሳምንታቶች ውስጥ መከራ እንደሚገጥማቸው ሲነገራቸው አሚን ብሎ ነው የተቀበሉት በጣም ነው የሚገርመው ቅዱስ መርምህናምም በመጣ ጊዜ ወደ እናቱ ቤት ገባ ወደ አባቱ ወይንም ወደ አማልክቶቹ አልሄደም አባቱም ሰምቶ ተቆጣ ወደ አማልክቶቹም ቤት እንዲጠሩት አዘዘ ቅዱስ መርምህናምን ግን ከእህቱና ከሰራዊቱ ጋራ ስሟ ቅሳር ወደምትባል ተራራ ሄዶ ከላይ ወጥቶ በዚያ ተቀመጠ መሻሹ ነው እንግዲህ ከተጠመቀ በኋላ ልቡ በክርስቶስ ጸና አንደኛ ነገር እህቱኖች እንጂ የተፈወሰችው ምልክትና ተአምራት ያየችው እሱ አይቷል ግን እሱ ላይ አልተፈጸመም ግን የግዚብሔር ስራ አደነቀ ስለ ታምራት ካወራን እዛ አባቱ ጋር ጣዖታቶቹ የተለያዩ ምትሀት ሊያሳዩ ይችሉ ነበረ ግን ያ ብቻ አይደለም የክርስቶስ ፍቅር በውስጣችን ሲገባ ትምህርቱ ሲገባን ጣወታት ያስጠሉናል ጣወታት አጸያፊ መሆናቸውን በምልክት በተግባር ማሳየት እንፈልጋለን ሽሽታችን ሁሉ ነገር ለነፍስ ነው የሚሆነው እና ወደ አባቱ አልገባም ወደ እናቱ ነው የገባው እናቱ ክርስቲያን ነች ስለዚህ አባቱ ተቆጣ ጥሩ ታለ ግን እሱ ሸሸ ወደ ተራራ ቀሳሮ ወደምትባል ተራራ ሄደላል የስሙ ትርጉም ምንም ሊሆን ይችላል ግን ወደ ተራራ መሸሹ ወደ ቤተክርስቲያን ምሳሌ መሄዱ ነው አባቱም በሰማ ጊዜ ከልብሰ መንግስትና ከዘውድ ጋር መኳንንቱን የመንግስቴን ስልጣን ተረከብ ብለሃል እንዲሉት ላካቸው እሱ ግን በቁጣ ተመለከታቸውና እኔ ክብር ይግባውና የጌታ የኢየሱስ ክርስቶስ ኢየሱስ ክርስቶስን ፈጽሞ የማይጠፋ መንግስት እሻለው አላቸው የክርስቶስን መንግስት ማለት ነው የአቶር ንጉስ አባቱም በዚያን ጊዜ ተቆጣ ልቡም ፈርቶ ይመለስ ዘንድ አገልጋዮቹን በፊቱ እንዲገሏቸው ካልተመለሰ ግን እርሱንም እህቱንም እንዲገሉ አዘዘ ትክክለኛ የጣወቱ መንፈስ ባህሪ እየተገለጠ መጣ አሁን ይሄ ነው እንግዲህ መንፈስ ባህሪ በነገራችን ላይ እግዚአብሔር መሪ መሆኑ የሚታወቅበትም አንዱ ትልቁ ነገር በሰው ላይ ሆኖ የሚያሳያቸው ባህሪዎቹ ናቸው ትክክል የግዚብሔር ፍቅር የክርስቶስ ፍቅር ከገባን ማንም ሰው ቢጣላም ይቅር ማለት እንችልበታለን ይቅር ማለትንም እናውቃለን ግን በውስጣችን የክርስቶስ ፍቅር በትምህርትም በፍቅርም በተአምራትም በማንኛውም አይነት የነፍሳችን ምግብ አማካኝነት ካልገባ ሰውን ይቅር ማለትንም አንችልበትም ራሳችንም ለይቅርታ የተዘጋጀን ስለማንሆን ከንቱ ሆነ አባትየው የጣወት ልጅ መሆኑንና ልጁ ደግሞ የክርስቶስ ልጅ መሆኑ ዚጋ በደንብ ለይቶ ያሳያል የጨለማ ልጆች ባህርያቸው ይሄ ነው ብሎ ያዕቆብ በመልክቱ የተናገረው ይሄ ነው ዮሐንስም በመልክቱ ተናግሯል። የጨለማ ስራ ይሄ ነው የዲያብሎስ ስራ ነው የብርሃን ስራ ደግሞ ልጆች በዚህ ይገለጣሉ እያለ ግልጥ አልጎ አሳይቶናል ዳብሎስ ከነት የቤቱ ከነ ክፋቱ የወደቀ ነው የጨለማ ንጉስም ነው እዚህ ጋር ቅዱስ መርምህናምም ሰምቶ የተመኘውን ይሰጠው ዘንድ ወደ እግዚአብሔር ጸለየ ጸሎትህን ሰማሁ ልብህ የወደደውንም ሰጠው የሚል ቃል ከሰማይ ወጣ ይላል በጣም የሚገርም ነው በእርግጥ እኛም ከልጅነት ጀምሮ ጸለይንም አሁንም ጸለይንም ልባችን ንጹህ ከሆነ በሰከንድም በደቂቃም በአመታትም ውስጥ መልስ ሊመልስ ይችላል ግን ወደ እግዚአብሔር ሲጸልይ በጭንቀት ውስጥ ሆኖ ነው አባቱ ያደረገውን ነገር ስለሰማ ወደ እግዚአብሔር ከመኳንንቶቹ ጋር ከእናቱ ጋር ወይም ደግሞ ከእህቱ ጋር አብሮ ሲጸልይ እግዚአብሔር መልስ መለሰለት ትክክለኛ ጸሎት ትክክለኛ መልስ ያሰጣል ከሰማይ ምን የሚል ድምፅ መጣ ጸሎትህን ሰማሁ ልብህ የወደደውንም ሰጠው የሚል ቃል ከሰማይ መጣ ምንድነው ልብ የወደደው ይህ ሰው ምንድነው የሚፈልገው በጣም የሚገርም ነው ከዚህም በኋላ የቅዱሳኑን ራሳቸውንም በሰይፍ ቆረጡና ከጉድጓድ ውስጥ ጣሏቸው ስጋቸውንም ያቃጥሉ ዘንድ ብዙ እንጨቶችን ሰበሰቡ ግን አላገኟቸውም ይላል በትክክል አግኝተዋቸው ተራራ ላይ ሰይፈዋቸዋል ጸልዋል ሰማዕት መሆን ነበር የፈለገው ፍላጎትህን አርግ ይልሃለ በሰማትነት ቶሎ ወደ ክርስቶስ መንግስት መሄድ እንደሚፈልግ መጀመሪያም ተነጋግረ ነበር አያችሁ ወደ እግዚአብሔር መንግስት መሄድ ነምፈልገው ብሎ ቅድም ተመኝቶ ነበረ አሁን ደግሞ ጸሎትህን ሰምቻለሁ አለው ከዛ ወደ መንግስት ሄደ ግን ስጋቸውን ደግሞ እግዚአብሔር ያስጠብቃል የቅዱሳንን አጽም እንደሚጠብቅ የቅዱሳንን ስጋ ለማንም እንደማይሰጥ እግዚአብሔር ያሳየበት ቦታ ነው በጣም ትልቅ ነገር ነው ይሄ በዚህ ጉዳይ ላይ ቀጥሎ በማነብብላችሁ ታሪክም ትረዳላችሁ እግዚአብሔር እንዴት አድርጎ የቅዱሳንን አጽም እንደሚያስጠብቅ እግዚአብሔር ሰውሯቸዋልና ወዲያውኑ ንውፅታ ሆነ ወይም መናወጥ ሆነ ፀሐይም ጨለመ ወታደሮቹም ፈርተው ሸሹ ሰይጣንም በአቶር ንጉስ በሰናክሬም ላይ አድሮ አሳብደው እንደ እሪያም ጮኸ አሁን ብዙ ነገር ነው የተከሰተው ስጋቸውን ሰወረባቸው አላገኙት ሊያቃጥሉት ነበር ያሰቡት ሁሉንም በሰማትነት አሳልፈዋቸዋል በረከታቸው ይደርብን ግን የነዚህ ሰማዕታት ስጋቸውን ደግሞ ሰወረው መቃጠል የለበትም ተአምራት የሚሰራ ስለሆነ ከዛ ወዲያውም ተናወጸ ፀሐይም ጨለመች ይላል ወታደሮቹም ፈርተው ሸሹ ምክንያቱም የጣዎት ቤተሰብ ልጆች ስለሆኑ በምልክት ነው የሚያምኑት ምልክት ነው የሚያሳያቸው ሸሹ ሰይጣንም በአቶር ንጉስ በሰናክሬም ላይ አድሮ አሳበደው ሴጣንም አስቡት አሁን ካልጠፋ ጊዜ ዛሬ ለምን አሳበደው አብሮት የኖረው ሲያመልከው ነበረ ትልቁ ነገር እዚህ ጋር ነው ብዙ ጊዜ በቤት ውስጥ አቴቴ ጨሌል ትኖር ትችላለች የተለያየ አይነት መንፈስ ሊኖር ይችላል የሚመለክ የሚካደምለት ብዙ ቦታ ተራ ሄዳችሁ የምትገብሩለት ወይም ደግሞ ገንዘብ እየከፈላችሁ መስዋት የምታቀርቡለት መንፈስ ሊኖር ይችላል ግን እግዚአብሔርን ባልሰማችሁ ቁጥር ወይም ክርስቲያን ላይ መከራ ስታደርሱ ወይም የሆነ ሰው ላይ መተት ስትልኩ ወይም ሲልኩባችሁ ቆይተው እግዚአብሔርን አልሰማም ካሉና አንድ ቀን ፍርድ ቀን ሲመጣ ያው መንፈስ መልሶ እነሱን ያሳብዳቸዋል በማን ትዛዝ በእግዚአብሔር ትዛዝ እግዚአብሔር ሲጠብቀው ነበር አደለም ይሄ የሚጸልየውን ንጹን ክርስቲያን ቀርቶ ጣዖት እያመለክ ያለውንም ጸጥ ብሎ ሲታገስ ነበረ ሲጠብቀው ነበረ እግዚአብሔር ግን ከተቆጣ አይደለም ክርስቲያኑ እዚህ ቤት ውስጥ እየሰገደ ያለውን መቅጣት ቀርቶ እዛ ያለውን ራሱ ጣወት እያመለክ ያለውን ሂድ በላሁን እንግዲህ እንደፈለክ አሰቃዩ ብሎ እግዚአብሔር ለሰይጣኑ ይፈቅድለታል እግዚአብሔር ካልፈቀደ ሰይጣን ከሰው አይወጣ የሚያልኳችሁ ይህን ነው ወደ አሳማዎቹ እንድንገባ ፍቀድልን አሉት ይላል በማቴዎስ 28 ላይ ወደ አሳሞቹ እንድንገባ ፍቀድልን ብለው ሲያስፈቅዱ አጋንቶቹ ጌታ ደግሞ ፈቀድለ ውጡ አላቸው ይላል ከሰውየው መቃብር ቦታ ላይ ሲያሽከረክረው የነበረ መንፈስ ነው በጣም ቆሻሻ የሆኑ ነገሮችን በጣም አላስፈላጊ የሆኑ ነገሮችን እያስበላው ብዙ ነገር አስቡት እላዩ ላይ ያለው መንፈስ ጋኔኑ ምን ያደርገው እንደነበር አሳዩ ከዛ ወደ ማን የገቡት ወደ አሳማዎቹ ወደሚመስሏቸውን የገቡት በነገራችን ላይ አሳማ አሳማ ከጋንንት ጋር ባህሉ ተመሳሳይ ነው እንመጣበታለን ያዙልኝ ይሄን ሀሳብ ከዛ እንዲህ ይላል ሰይጣንም አደረበት አሳበደውም እንደ እሪያም ጮኸ እንደ አሳማ ማለት ነው የቅዱስ መርምህራምም እናት አይታ ወደ አባ ማትያስ ልካ አስመጣቻቸውና የንጉሱን ነገር ነገረችው እርሱም በዘይት ላይ ጸልዮ ቀባው ሰይጣኑም እንደ እሪያ አምሳል ከሱ ወጣ ይላል እንደ አሳማ ግልጽ ነው አይደለም ሰውየው ሲጮህ የነበረው እንደ አሳማ ነው ሰይጣኑም ሲወጣ ሲታይ የነበረው በአሳማ መልክ ነው ከሱ ላይ እንደዚህ ሲወጣ የነበረው ሰይጣን መንፈስ ነው ግን ሰውየውን ሲያስበላው የነበረው ምግብ ምን እንደነበረ ሰይጣኑም ደግሞ በአሳማ በኩል ሰውየ ላይ እንዴት ይመለክ እንደነበር ማሳያ ነው በአውሮፓ በተለያዩ አለማት ውስጥ አገሩን ጠቅሳችሁ በኮሜንት ልትሰጡኝ ትችላላችሁ አዲስ አመት ሲሆን ወይ የሆነ በዓል ሲከበር ማታ ማታማታ እስከተወሰኑ ሳምንታት አካባቢ ድረስ ማታ ማታ የሀሳማ ስጋ በራቸው ላይ እየተበለል ክኛ ችቦ ምናምን አብርተን መስቀል እንደምናከብረው እነሱም ደግሞ የሀሳማ ስጋ እየበሉ የሚያከብሩት በዓል አላቸው ልክ እንደዛ እንግዲህ ለጣዎት የተሰዋ ምግብ ነው በነጮች በቃ አጠቃላይ ያሳማ የጣዎት ምግብ ነው እኛ ጣዎት ለምንለው እነሱ አማልክት ለሚሏቸው ማለት ነው እሺ ስለዚህ እናትየዋ አባማት ያስጋ አስልካ ንጉሱን እንዲድን ያደረገችው ምንድ ያደረገው ዘይት ወይም ቅባ ዘይት ላይ ተጸልዮበት ቅባ ቅዱስ እንዲሆን ተደረገ ከዛ በኋላ ባህረከውና መንፈሱ ወጣ በምን መልክ ወጣ በአሳማ መልክ መጀመሪያም ሰውየው እንደ አሳማ ሲጮህ ነበረ የአሳማን ድምፅ ታቁታላችሁ? በጣም ረባሽና አስቀያሚ ድምፅ ነው መልኩም አስቀያሚ ነው የሚመገበውም ነገር ሁሉ አስቀያሚ ነው በነገራችን ላይ ከአሳማ ጋር በተገናኘ አሳማ ወንድ አሳማ ከሴት አሳማም ጋር ከወንድ አሳማም ጋር ይገናኛል ይሄ ማለት እንግዲህ አብዛኞቹ ነጮችና አዛዎች አሳማን የሚመገቡበት ምክንያትና አሳማን ከተመገቡ በኋላ እንደ እንስሳ መሆን የሚያምራቸው ከዚሁ መንፈስ አንጻር ነው ማለት ነው ሁለተኛ ነገር ደግሞ አሳማ ጎንበስ ብሎ ነው የሚሄደው ቀና ብሎ አይሄድም ባህሪው ነው እንግዲህ በተፈጥሮ ብኛ እንድንማርበት ያደረገው ነገር ነው ይህም የሚያሳየው ወደ እግዚአብሔር አምላክ አለኝ ብሎ አይልም ሁልጊዜ መሬታዊ ነው ሁልጊዜ ምድር ነው የሚያየው ያገኘውን ነገር ብቻ ያሽትትና ከድንጋይና ከአፈር በስተቀር ያገኘውን ነገር ይበላል ማለት ነው ድንጋይ አፈር እንጨት እነዚህ በቃ ማይበሉ ማይታኘኩለትም ሌላው የሰው በክትም ይሁን ማንኛውም በ ካፍም ከምንም ከምንም የወጣ እንደገና ደግሞ የበሰበሰ የሞተ እንስሳ ማንኛውም የበሰበሰ እንስሳ ካገኘ ይበላል ይሄ የአሳማ ተፈጥሯዊ ባህሪው ነው ከዛ የዚህ አሳማ ባህሪ ደግሞ በተግባር በክርስትና ሲታይ ደግሞ እኛም ጋር ይህንኑ ነው የሚያደርገው አሁን ቻይናዎችን ተመልከቷቸው ያገኙትን ነው የሚበሉት ግን አሳማ ነው የሚመገቡት ወደዛ ነው የሚወስዳቸው አመጋገብ ራሱ እንደዛው እንደ ህይወቱ እንድንኖር ያደርገናል የእንስሳውን ህይወት ለምሳሌ በዘለዋያን ምዕራፍ ስምንት ላይ የአሳማ ማነው ነው የእንስሳት ደም እንዳይበላ እንስሳት ደማቸው እንዳይበላም እንዳይጠጣም በተለይ ስጋም ራሱ አደለም ደሙ ሊጠጣ ስጋው ራሱ የሚበላው ደሙ ሲለየው ነው ይላል ያማት በስማም ተብሎ ታርዶ እንስሳው ተገፎ ስጋው ታጥቦ ነው ዶሮ እንደዚህ አድርገው በደም አጥበውት የሚበሉት እናቶቻችን ህጉን በደንብ ስለሚያውቁት ነው ደሙ ከላይ ላይ ከታጠበ በኋላ ተልጦ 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 ስጋው ብቻ ነው እንዲበላ የሚፈለገው ያ ምንድነው የእንስሳው ህይወት የእንስሳው ደሙ ላይ ስለሆነ ያለው ደሙን በምንጠጣበት ሰዓት ልክ ያንን እንስሳ ነው የምንሆነው ከዚህ ፊት ደም የሚጠጡ ሰዎች ባህሪያቸው እዛው እንስሳ ባህሪ ሆኖ ነው የተገኙት ሁልጊዜ የእንስሳ አመለካከት ያላቸው ከፍ ሲል መንፈሳዊነት የለባቸውም በኖርማሉ እንኳን ከሰው ሀሳብ ውጭ ሆነው.። ተዊህን አታምልኩ ይህን አታርጉ ሲባሉ አይሰሙ ደም የሚጠጡ ሰዎች ይህን እናንተ ማናቸው ደም የሚጠጡት የሚለውን ነገር ማሰብ ትችላላቸው በአድ አምልክ ያሉ ውስጥ በሙሉ ይጠጣሉ ማለቴ ከደም ጋር ሲሰዋ ዶሮ ወይም በግ ወይም ደግሞ በሬ ሲታረድ የታረደው ለመንፈስ ለአዳርሙ ለጠቋት ለሰንገላ ለታየ ከራማ ለጨንገር ለምናምን ተብሎ ከሆነ የታረደው ደሙን የግድ ይጠጡታል ካልጠጡት መንፈሱ ሌላ አይነት ፕሮሰስ አዘጋጅቶላቸዋል ማለት ነው ይሄም ደግሞ ባይሆን ወደ ዘላኖቹ አካባቢ የምትሄዱ ደግሞ እንስሳው በህይወት እያለ ይበጡትና ደሙን በቅል ተቀብለው ይጠጡታል ለሁለት ነው ደግሞ የሚጠጡት ያ የሚያሳየው እንግዲህ ደሙን በህይወት እያለ እንስሳው ቆሞ በሁለት እግር ቆሞ እያለ ደሙን ከጠጡት አይምሯቸው መቼም ቢሆን ወደ ሰውነት አይመለስም አደለም ሰው ሊሆኑ እንስሳም እንኳን መሆን ራሱ በጣም ከባድ ነው ይወርዳል ለምን እንስሳት በራሳቸው በተፈጥሯቸው የተሰጣቸው የመኖር መብት ተነፍገው ስለሆነ ደሙን የሚጠጣባቸው እነዚህ ሰዎች ደግሞ ከዛ በታች ነው የሚሆኑት ሌላው ትልቁ ነገር ከንሳ በታች የሚያረጋቸው ደግሞ መንፈስም ጭምር ነው ምክንያቱም ደሙን የሚያስጠጣቸው እሱ ስለሆነ ነው ወደዚህም ስንመጣ የአሳማ ስጋ የበሰበሰ ነገር በሙሉ ሲበላ ስለነበር አሳማው አሳማው ከታረደ በኋላ ወይም አሳማው ማንኛውም አሳማ ከሞተ ከአንድ ሰዓት ጀምሮ ከሶስት ሰዓታት ባለው ጊዜ ውስጥ ስጋው ወዲያው ነው ትል የሚያተለው እና አስቡት አንድ አሳማ ከታረደ በኋላ ወጥቶ ተበልቶ ምን ተብሎ ፍሪጅ ገብቶ እስከሚቀመጥ ድረስ ትሉ አብሮ ነው የሚሆነው ማለት ነው እና ትል አለው ያገኘውን በክት ስለሚበላ ትሉ አብሮት ነው ያለው እንደገና ቆዳ የለውም እላዩ ላይ ቆዳ ማነው ቆዳ አልኩኝ ፀጉር የለውም ፀጉር ቢኖሩ በጣም ትንሽ ነው እና ፀሐይ በሚያርፍበት ሰዓት ስለሚያቃጥለው እንዳያቃጥለው ጭቃ ላይ እንደባለላል አሳማ ስለዚህ ጭቃ ላይ በሚንደባለልበት ሰዓት ሁልጊዜ በክት ነው ሁጊዜ ቆሻሻ ነው ማለት ነው በኃጢአተኛ ሰው የሚመሰለው እንስሳው በባህሪው አይደለም ኃጢአተኛ ነው ያልኳቸው ተፈጥሯዊ ባህሪ እኛን ያስተምረናል እና ስጋው በራሱ ደግሞ እንዳይበላ ያደረገው እንስሳው በህይወት እየኖረ እኛን ምንማርበት እንዲሆን ከበላነው ግን የእንስሳውን ባህሪ እንደምኖር ማሳያ ነው አሁን ለምሳሌ ዝንብ በተፈጥሮ መኖር ትችላለች ተፈቅዶላታል ዝንብ አይተን ግን መንፈሳዊ ትርጉም ሊኖራት ይችላል እንማርባታለን ግን አትበላም ገባችሁ እንደዛ ነው ለአመክሮና ለተዘክሮ ይፈጠራሉ ግን የምንበላውና ማንበላው ተለይቶልናል መናፍስት በአሳማ መልክ ከዚህ ሰውዬ ጮሆ ሲወጡ የአሳማ ስጋን ያስበሉት ስለነበረ ብቻ ሳይሆን መናፍስቶቹ ማደሪያቸውን የሚመቻቸውን አካል ስለሚያውቁትም ጭምር ነው አሁን በነጩ በውጪ በነገራችን ላይ አንዳንድ ኮልጌቶች ስሙን ይሄ ነው አልጠቅስም አንዳንድ ኮልጌቶች ጥርስ ማፋቂያ ኮልጌቶች ውስጡ እንትን አለው ኢንግሪዲየንቱ ማየት አለባችሁ እዛ ላይ በጣም ደቃቃ በሆነ ጽሁፍ ኢንግሪዲየንቱን ማየት አለባችሁ እና ጀላቲን የሚባል እኛ ይህን ስም የምናውቀው ልጅ እያለን የሚመጠጠው ጀላቲን ነው ግን በቀጥታ እነሱ ዛ ላይ ይጽፉታል ወረቀቱ ላይ በትንሹ ነው የሚጽፉት ግን ከላይ ፒውር የሆነ ስጋፒውር ፒር የሆነ አትክልት ፒር የዶሮ ስጋ ነው ይልና ልክ ወደታች ስትመጡ ግን ኢንግሪዲየንቱን ስታነቡት የአሳማ ስጋ ትንሽ ጀላቲን እንደሚኖረ ይናገራል ይሄ ፒግ ወይም ደግሞ ጀላቲን የሚባለው ጽሁፍ ካለ ዲሬብሊቲ ወይም ደግሞ እድሜ እንዲኖረው ቆይታ እንዲኖረው ያንን ነገር ይከቱበታል ኪኒን አይታችሁ ከሆነ ፓራስታሞል እንደዚህ የሚከፈተው ውስጡ ዱቄት ያለው ኪኒን ራሱ ቆዳው ይሄ ዋናውን ዱቄቱን የሚይዘው ቆዳው ካሳማስጋነው የሚሰራው በጣም ከባድ ነው አሁን ወዴት እንደምናመልጥ ራሱ ግራ የሚያጋባው እና ቄደር በየጊዜው ያስፈልግንም ትላላችሁ ታዲያ አንዳንድ ጊዜ ምንድናስ ጊዜ ቄደር መጣ ቄዳሉ አንዳንድ ሰዎች ረንደው በየቀኑ በሆነ ምክንያቱም የምንበላው ነገር በሙሉ እሱ ነው ኮልጌት ብቻ ማስቲካዎች በሙሉ እንዳለ ከረሜላዎች ን ቻፕስቲክና ኳ ዲፒስቲክ ራሱ ኖ ይህን ተውት ኮስሞቲክስ የሚባል በሙሉ 99% ግቡና ይሁት ከፒግ ከአሳማ ጋር ኢንግሪዲየንቱን በታዩት እንዳለ በሙሉ እንትን ነው በቃ ጀላቲን ወይም ያሳማ ስጋ ቅባቶች አሉበት ከዚህ ጋር በተገናኘ ደግሞ የአሳማ ስጋ በጣም ከባድ ቅባት አለው አላስፈላጊ የሆነ ለሰው ስጋ የማይስማማ አላስፈላጊ የሆነ ቅባት ነው ያለው ቅባትነቱ እንዳለ ሆኖ ቅቤም ቅባት አለው ሌላም ቅባት አለው ብዙ ስጋዎች ግን አላስፈላጊ የሆነ በጣም ከባድ የሆነ ቅባት አለው ያ ደግሞ ለሰውነት ስጋ በጣም እና አትብሎ የተባለው በዘሌዋ ምዕራፍ 11 ላይ እና በማቴዎስ ወንጌል 13 ላይ የሚበሉና የማይበሉ ተብሎ የተለየ ውስጥ አሳማ እንዳይበላ የተከለከለው ከጤና አንፃር ነው ከመጽሐፍ ቅዱስ ትርጉሙ አንፃር አሳማ በጣም በጣም ቆሻሻ ነው ምሳሌነቱም ስጋነቱም ቆሻሻ ነው ቅባትነቱ ስጋው ላይ ያለው ትል አንድ ወንድ አሳማ ሴትማን የሚገናኛታል ወንዱ ይገናኘዋል ዛሬ ላይ ነጮች ይህን ባህር ያመጡት ከመሬት ተነስተ አለም የታሸገውን ነገር በሙሉ ስለሚበሉ ባህሪ ወደዛ ይሄዳል ያዘነብላል እና ይሄ እነዚህ ክትባት የሚዳሩ በአማርኛ በእንግሊዝኛ ከጠራውት ኮፒራይት ስለሚጠይቅ ነው አሁን አንዳንድ ጊዜ ስሞችን ስንጠራ ኮፒራይት እየጠየቅ አስቸግሮናል ክትባቶች የሚሰጡት ነገሮች በሙሉ እንዳለ ይሄ ጄላቲን ወይም ደግሞ የአሳማ ስጋ ቅባት እንዳለበት የሚነገረው ትሬደንት ማስቲካ ባለፈው ነገር በጣም ቆሻሻ የሆነ ያሳማ ስጋ ያለበት ወይም የአሳማ ቅባት ያለበት ነው ውስጡ ቅባት አለበት በጣም ብዙ ነገሮች የዶሮ ስጋ ተብሎ ቺክን የሚባለው የአትክልት የታሸገው ነገር ኖርማሊ ስጋ ራሱ ታሽጎ ሲመጣ ሁሉ ነገር ዲሬቢሊቲ ወይም ደግሞ እድሜ ቆይታ እንዲኖረው ይሄ የአሳማ ስጋ ቅባት ወይም ደግሞ ኬሚካል ሆኖ እዛ ውስጥ ይደረጋል ኮስሞቲክስ 99 በሉት አብዛኛውን አብዛኛው ሊፕስቲክ አሁን አንዲት ሴትና አንድ በሚሳሳሙበት ሰዓት በመካከላቸው አሳም አለ ማለት ነው ይሄ በጣም ከባድ ነገር ነው ምን ማለት ትችላላችሁ እንግዲህ ላይ የሚደረገው ለምድ ነው ከሰውነት ከንፈር የሚገናኝ ስለሆነ ከማንኛውም ቆዳችን ወደ ውስጥ ከሚገባም ከቆዳችን ጋር የሚገናኝ ከሆነ ያ ነገር እንዳይጎዳና እንዳይበላሽ የአሳማ ስጋ ያደርጉበታል ቅባት ነክ ነገር ያለው ነገር በሙሉ እድሜ ያለው ማለት ሳይሆን የአሳማ ስጋ ቅባት ግን ይለያል እነሱ ተመራምረውበት በትክክል የአሳማ ስጋ እድሜን ንትን ወይም ደግሞ አንድ ርቃ ከታሸገ በኋላ ኬሚካሉ ረጅም ዓመት እንዲቆይ ማድረግ የሚቻልበት ኬሚካል ተገኝቷል ለምን ግን የአሳማ ማስጋ እንደከተቱበት ወይም የአሳማ ቅባት እንደከተቱበት እስካሁን ደርስ ሳይንስ ራሱ በጣም እየተከራከረበት ያለ ጉዳይ ነው እነዚህ በጣም በአፍሪካ ውስጥ በጣም ከባድ የሚባሉት በሽታ ተላላፊ በሽታዎች የሚባሉት በሙሉ ከዝንጀሮ ከጦጣ ከምናምን ከእንስሳቶች ምናምን የሚመጣ በሽታ ነው ነው ክርስቲያን ያልሆኑ ሀገሮች ውስጥ በተለይ ዘላን የሆኑ ሰዎች እነዚህን እንስሳቶች ሲመገቧቸው የእንስሳት በሽታ ወደኛ ይመጣል ከዛ በህክምና በወሲብ በምናምን መንፈሶች ማነው በሽታው ይዛመታል ማለት ነው እና እንስሳት ላይ በጣም ብዙ አይነት በሽታ ስላለ በምንመገብበት ሰዓት አብሮ ወደኛ ይመጣል ከዛ በኋላ በሽታዎች ይስፋፋሉ አትብሎ የተባለውም ለዚህ ነው ማለት ነው እነዚህ መበላት አለባቸው እነዚህ አይበሉም ተባለ አሁን ስለሷ አለ መንፈሱ ሲወጣ በማን ስም ወጣ ይሄ መንፈስ ሲወጣ በእሪያ መልክ መልክን የወጣው ነው የሚለውና እሪያ ወይም አሳማ መልክ ይዞ ሰይጣኑ ሲወጣ ሰውየው ከአሳማ ጋር ምን አገናኘው ይሄ ንጉስ ከአሳማ ጋር ምን የሚያገናኘው ነገር አህዛብ ነው ያገናኘዋል አንደኛ ሲበላ ሲመገብ እንደፈለገ ነው የሚበላው ሮባ የለ አርቤ የለ እንደፈለገ ነው የሚበላው። የሚመገባቸው ምግቦች ውስጥ ደግሞ አጋንንት የሚፈልጋቸው ነገሮች ይጨመራሉ መንፈሱም ይጣራል ለባህሪ የሚስማማ መሆኑ ማቴዎስ ወንጌል 2ስምንት ላይ እንደነገርኳችሁ ወደ አሳማዎቹ እንድንገባ ፍቀድልን ብለው በሚመቻቸው እንስሳ በኩል ሄደው ወደ ገደል ከተቷቸው ነው የሚለው ሌላው ስፓጌቲ ካርቦን አለው ይባላል እና እዛ ውስጥም ፓስታው እንዳይበላሽና የተለያየ አይነት ችግር እንዳይፈጠርበት እድሜ እንዲኖረው የአሳማ ስጋ ይደረግበታል የሚባለው እና ይሄ በብዛት ኢትዮጵያ ውስጥ ያለው ባይደረግም እንኳን አቅሙ ባይኖራቸውም ግን ከውጭ የሚመጡ ፓስታዎች ላይ በጣም ከባድ ተጽዕኖ አለ ስለዚህ እነዚህ ምንበላቸው ምግቦች በጣም እንግዲህ ከዚህ አሁን ካለው ከምናየው ታሪክ ውስጥ ከሰይጣን እንኳን የአሳማን መልክ ይዞ ከመጣ እና ከወጣ ከሰውየ ውስጥ በቅባ ቅዱስ ጸሎት በሚደረግበት ሰዓት እንደዚህ ከወጣ የምንመገባቸው ምግቦች በሙሉ መንፈስን የሚጠሩ ሊሆኑ ይችላሉ ማለት ነው ሀምበርገር የምትሏቸው አሁን በጣም ከባድ ችግር አለባቸው በጣም ተጽዕኖ የሚፈጥሩ ናቸው ኬሚካል ተፈጥሮዊ እርጎ ተፈጥሯዊ እርጎ የሚባሉ አሉ ታሽገው የሚሸጡ ግን ናችራል አይደሉም ከውስጥ ብታዩት ኢንግሪዲንቱን ብታዩት በጣም ነው የሚያስፈራው በጣም ያስደነግጣቸዋል ኢቨን አንዳንድ ትልልቅ ፋስትፉድ ቤቶች በጣም ትልልቅ ባለአምስት ኮከብ ባለምናምን ኮከብ የሚባሉ ሆቴሎች ገብታችሁ ሚቀርብላችሁን በጣም ለየት ያለ ስጋ ምናም ብጠይቋቸው ገብታችሁ ኪችን ወይም ላስተናጋጁ ብጠቁት ኢንግሪዲንቱ ንገር ብትሉት ይነግራቸዋል ምንም ችግር የለው መጠየቅ ከዛ በኋላ ግን ያው የአሳማ ስጋ ወይም ደግሞ ጀላቲን ትንሽ ሊኖረው እንደሚችል ይነግሯቸዋል አላ ይሸጣል እና እባካችሁ ይህን ነገር ተጠንቀቁበት በዚህ አጋጣሚ ይበላ ላይ ብሎ መከራከርም አስፈላጊ አይደለም እንኳን እንደዚህ ነግረ ቀርቶ በቃ አምላክ አዟል አዟል በቃ ለምን አዘዛ መማሩ ጥሩ ነው ግን ለምን ብለን ከመከራከራችን በፊት እሺ ማለት ይቀድማል እሺ ካለን በኋላ ግን ትሙቱ ለምንድነው ብለን የዛን ጊዜ ደግሞ ይበለጠ እንረዳለን ማለት ነው ስለዚህ ታሪካችንን ቀጥልና ታሪካችን ውስጥ እግዚአብሔር ምን እንደሚያስተምረን እንማማራለን ከዚህም በኋላ እንዲህ ይላል አጋንንቱ በአሳማ መልክ ከእሱ ወጡ በዚያም ጊዜ ንጉስ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ ንጉሱ አለም ክብር ይግባው የተባለው አፀፉ የስንክሳርና አፀፍ ተረዱ በዚያም ጊዜ ንጉሱ ክብር ይግባውና ሲል ንጉሱ አለም ክብር የሚገባው ክብር ይግባውና በጌታችን በኢየሱስ ክርስቶስ አመነ ኢየሱስ ክርስቶስ ክብር ምስጋና ይግባውና ማለት ነው አጻጻፉ እንዳት አመነ ከቤተ ሰዎቹና በሚገዛው አገር ሁሉ ካሉ ሰዎች ጋራ ተጠመቀ ይላል ከዚህም በኋላ አምላክን በአምላክም በወለደች በመቤታችን በቅድስት ድንግል ማርያም ስም ቤተክርስቲያን እንዲሰሩ ገንዘቡንም ለድሆች ለችግረኞች እንዲበትኑ አዘዘ ሁሉንም እንዳዘዛቸው አደረጉ የቅዱስ መርምህናን እናት ከከበሩ ድንጋዮች አርባ ሳጥኖችን አሰራች የልጇ ጨፍራ የነበሩ የነዚያን አርባ ሰማዕታት አጥንቶቻቸውን ሰብስባ በእያንዳንዱ ሳጥን ጨመረቻቸው ለልጆቿም ብርሌ ከሚመስል እንቁ ሁለት ሳጥን አሰርታ በውስጣቸው አድርጋ በሰራችው ቤተክርስቲያን ውስጥ አኖረቻቸው ከስጋቸውም ታላላቅ የሆኑ ቁጥር የሌላቸው ተአምራት ተገለጡ ለእግዚአብሔር ምስጋና ይሁን እኛንም በቅዱሳን ሰማዕታት ጸሎት ይማረን በረከታቸው ከኛ ጋር ትኑር ለዘላለሙ አሜን ይላል አሜን በረከታቸው ከኛ ጋር ይደርብን አባትየው ልጁንና እህቱን ሁለቱንም ልጆቹን በላይ የሚሆኑ አገልጌዎች ጋር አብሮ አስገድሏቸዋል ወይም ሰባትን ተቀብለዋል እነሱ እናትየዋ ግን ምንም እንኳን ልጆቿ ቢሆኑምና ቢሞቱባትም ግን በክብር እንደሞቱ ስለምታውቅ አባትየው እንዲድን አርጋ አስቡት በአሁኑ ሰዓት ባሎቻችሁን ለማዳን ጥረት የምታረጉ እግዚአብሔር ከእናንተ ጋር እንደሆነ እወቁ ንጉስን የሚያክል ነገር ማስፈወስ ትልቅ ነገር ነው ስለዚህ ቅዱስ አባት ልጁ መቶሮጦ ባይ ኖሮ ዛሬ ላይ አባ ጥርታ ይህን አታረግም ነበረ አባ ወይም አባ መቲያስ መጥተው ንጉሱን አጥምቀውት ክርስቲያን አልገውት ቤተክርስቲያን አሰርተው ከዛ ለልጆቹ አጽም ማነው ለልጆቹ አጥንት ለዛ ለቅዱስ ሰውነታቸው በክብር መቀመጫ እንዲሆን ከእንቁ ከምናምን ከምናም የተሰሩ ብዙ ነገሮችን አድርጋ የሰማታትን ማጽም አብረ አድርጋ አከበረችው ነው የሚለው ይህ በጣም ትልቅ ነገር ነው እና ከዚህ ትምህርት ብዙ ነገር ተምረናል እኔ መቼም ይህን ነገር ሰምታችሁ በተለይ በተለይ መናፍስት የሚወዷቸው እንስሳቶች አሉ ግን እንስሳቶቹ ኃጢአተኞች ሆነ ሳይሆን እግዚአብሔር እነዚህ እንስሳቶች የፈጠራቸው እኛ እንድንማርባቸውና የማይበሉ መሆናቸውን የሚናገሩ ደግሞ በሽታ ስለሚያመጡም ጭምር ነው እናያቸዋለን እንማርባቸዋለን ግን አንቀምሳቸውም በግን ለምሳሌ እንማርበታለንም እንበላበታለን እንበላውም ለምን ተፈቅዶልናል በግን እንድንበላ የተፈቀደልን ስጋው በሽታ ስለማያመጣ ህይወትም ጥንካሬም ስለስጋችንም ብርታት ስለሚሆንን በተለይ የፍየል ስጋ ደግሞ ቅጠላቅጠል ስለምትበላ ብዙ ነገር ስለምትበላ ጭራሽ ስጋዋ እንዲሁም ፈዋሽ ነው አይደለም የፍየል ስጋ መድኒቱ ይባላል ፍየል ስጋ የበላ ሰው በደንብ ጥርቅም አጎ የበላ ሰው ቀን ሙሉ ወይ ወደ ታች በሌ በደንብ አጎ ሰውነቱን ጥብ አጎለት ያወርደዋል ወይ ደግሞ ሆዱን በጣም በቃ ብሰኑት ቆሻሻ መምፅ ድት በጣም ሙሉ ቀን እንቅልፍ እንቅልፍ ብሎት በቃ ተጽዕኖ ፈጥሮበት እንቅልፍ እንዲተኛ ነው የሚያደርገው ለምን ሰውነት ስራ ላይ ነው እጥበት ላይ ያለው ማለት ነው የፍየል ስጋ በዚህ ነው የሚታወቀው በተፈጥሮዋ ነው ምላችሁ ግን ደግሞ ስታዩት ደግሞ ፍየልንም ደግሞ ለመጥፎ ነገር የሚያወሉ ደግሞ አሉ በግንም ፍየልንም በተለይ ፍየልን አንዳንድ ደብተራዎች መንፈሱን ያዋርሷትና የትኛው ቅጠል መድኒት እንደሚሆን በመንፈሱ በኩል ፍየሏ እንድትናገር የሚያደርጓሉ አያችሁ ስለዚህ ተፈጥሮዊ ባህሪዋ ምንም እንኳን ፍየል በሀጢዋን ብትመሰልም ስጋዋ ደግሞ እንድንበላው ተፈቅጅልናል አልተከለከልንም በግ ደግሞ በተፈጥሮ ባህሪ የቅድስና ምልክት ነው እሱንም እንድንበላ ተፈቅዶልናል አሳማ ግን ተፈጥሯዊ ባህሪውን ቆሻሻ ነው እንድንበላው ማልተፈቀደልንም የሚበሉና የማይበሉ ብዬ እስከ ክፍል ሶስት ድረስ ነው አስተምር ያለው በዚህ ጉዳይ ላይ ስለዚህ ገብታችሁ ወደ ኋላ ሄዳችሁ የሚበሉና የማይበሉ እንስሳቶች በመምር ተስፋ ብራብላችሁ ብትገቡ በደን በዚህ ጉዳይ ላይ ከእና እንደምታወት ዝርዝር ያለው በግ ቀና ብሎ አይጮኑ ጎንበስ ብሎ ነው የሚጮኸው በትህትና ማለት ነው ላቱ ሀፍረቱን ሸፍኖለታል ቀንዱ ተጠማዞ ወደፊት ነው ፀጉሩ ብዙ ነው ዝናብ ቢመጣ አይፈራም እንዲ ያለ የበጉን ባህሪና እና አባቶች ይጠቅሱትና ከዛ ወደኛ ሲያመጡት ደግሞ ፀጉሩ ብዙ መሆኑ በግ ከላይ ሲሆን ብዙ ሙቀቶችን መቆጣጠር እንደሚችል ዝናብ ቢወርድበትን መከራ እንደሚቋቋም ማሳይ ክርስቲያንም ልክ እንደዛ ነው ማለት ነው አይደነብርም ፍየል ግን ዝናብ ሲመጣ ጥግ ትይዛለች ትደነብራለች በግ በትህትና ነው የሚጮ ድምፁ ዝግ ብሎ ቀስ ብሎ ቀንዱ ወደፊት መምጣቱ ሀይሉን ማዕተቡን ያሳያል የክርስቲያን ማዕተብ ሌላው ሀፍረቱን መሸፈኑ ክርስቲያን ሁሉ ጊዜ አንደኛ ሀጢያቱን ለንሳ አባቱ ይናዘዝና አጢያቱን ያስወግዳል ሁለተኛ ነገር ደግሞ እንደ አህዛቦችና እንደ ዓለማውያን ሀፍረታችን ገልጠነ ክርስቲያኖች ሁላችንም በሚገባው መልኩ ሀፍረታችን ይሸፍናሉ ይሄ የስጋ ሀፍረት ብቻ ያለ እሱን ይሸፍናሉ አህዛቦችም ይሸፍናሉ ሀጢያትን የሀጢያትን ሀፍረት ማለት ነው የበጎቹ የሚታየው ሀፍረታቸው ለእኛ ደግሞ የሀጢያት የንደበት የንግግር ለከት ማለት ነው እና ክብራቸው በነራቸው ነው የሚለው ቅዱስ ጳውሎስ ንግግር ኦሮሜ ላይ የሚናገር ነው አንዳንድ ሰዎች ሀጢያትን በመናገራቸው ወይም ስለ ሀጢያት በማውራታቸው እንደ ክብር ያዩታል ግን በግ ደግሞ ሀፍረቱን ይሸፍናል ሲል ክርስቲያን ደግሞ ሀጢያቱን ዝም ብሎ በያገኘ ቦታ እንዲኮ አይናገርም በትህትና ነው ዝም ብሎ ጸጥ ብሎ ለንሳባቱ ተናግሮ የሚያልፈው ማለት ነው እና የበግና የፍየልን ተፈጥሮ በዚህ መለየት ይቻላል ፍየል ቀንዷ ወደኋላ ነው ወደፊት ዋጋ ብትል አጎም ብሳ በመከራ ነው የምትዋጋው አስቡት እና በግ ግን ቀንዱ ወደፊት ነው ሀፍረቷን ደግሞ አትሸፍንም ግልጥናት ፀሐይ አትችልም እንደገናም ደግሞ ነፋስም ብርድም አትችልም የሰው ቅጠል ነው የምትበላው ደግሞ ተጠራታ ሄላ ቅጠል ነው የምትበጣጣ እንጂ እንደ ጎንበስ ብላ ሳር የምትነጭበት ጊዜ የለም በቃ ቅጠል ነው የምትበላው ይሄ ደግሞ የሰው የሚያምራቸው አጣን የሰውን የሚያምራቸው በግ ግን ጎንበስ ብሎ ከሳር ውጭ ሌላ ምንም የሚመገበው ነገር የለም እንዲህ አይነት ተፈጥሯቸውን አይተን እንማማርበታለን ግን ተፈጥሯቸውን አይተን እንማማርበታለን ማለት መጽሐፍ ቅዱስ በአዘዘው መሰረት ነው አንዳንድ መናፍስቶች ኮብ ዞዲያክ ላይ ባለው መልክ በዛ እንስሳ ተገልጦ ይታያሉ ለምሳሌ በሬ ተመስሎ ሊመጣ ይችላል ፍየል መልክ ያላቸዋሉ ጊንጥ መልክ ያላቸዋሉ እባብ መልክ ያላቸዋሉ ያ ማለት ጊንጥ በራሷ ሰይጣን ነች ሳይሆን ሰይጣን የጊንጥን ባህሪ ተላብሶ እኛ ውስጥ ይቀመጣል ማለት ነው የበሬውን ባህሪ በሬ ሲደነብር በመንገድ ላይ ምንም የሚያስተርፈው ነገር የለም ብሎ መቶ ማንሳት ነው ይህን ለማወቅ ስፔን ውስጥ ያሉትን በውድድር የሚቀርቡትን በሬዎች ማየት ወይም እኛ ከተማ ውስጥ ሾላ ገቢያ ምናምን ቢያሳ አራት ኪሎ የደነበረውን በሬ በተለይ ገና ወቅት ሲደርስ በገና ጊዜ በሬ ሲበለ ቅርጫ ስለሚገዛ የዛን ጊዜ በሬን ማየት ነው ካመለጠ ብዙ ሰው ነው የሚፈጀው እና ያንን ግልፍተኛነቱን መንፈሱ ይገልጣል በኮኮብ ቆጠራ ላይ ያለውን የቤት ክሳናችንን በጣም ከባድ የሆነ ተጽዕኖ ያስተማርኩበት ላይ ገብታችሁ ስለዚህ ጉዳይ ማየት ትችላላችሁ በበሬ የሚገለጠው ኮኮብ የትኛው እንደሆነና እንዴት ብዬ እንደገለጥኩት እዛ ላይ ገብታችሁ ይሁት ስለዚህ ዛሬ ብዙ እንድንወያይበት የሚያደረግ ምዕራፍ አገንቼ ነው ያመጣሁላችሁ ብዙ ነገሮች እንድናነሳ ያደርጋል ከሁሉ ግን በአሳማ መልክ በእርያ መልክ መንፈሱ ከሰውየው ላይ ወጣ ምክንያቱም ሰውየው እንደ አሳማ ይጮህ ስለነበረ ይላል ሰይጣንም አሳበደው ነው የሚለው አሁን ሰይጣን ሲያሳብደው አይምሮን ሲያጣ ሰውየው ያበደው እንደ ጥንቸል ልየ አይደለም። አደለም እንደ ፍየል ልየ አይደለም። አደለም እንደ ሀጢያቱ እንደነበር ለምሳሌ ሰውየው ግብረ ሰዶብ ሊሆን ይችላል ያ ንጉስ አሕዛባዊ ስለሆነ አለማዊ ሰው ስለሆነ እንደ አስ ልክ እንደ አሳማው ባህር ይኖረዋል ማለት ነው ስለዚህ ሲጮሁም ልክ እንደዛው ነው የሚጮኸው ያ መንፈስ ሲወጣም ልክ በዛ መልክ ታይቶት ወጣም የሚለውና። እግዚአብሔር እነዚህን ሰማዕታት በክብር እንዳሳርፈ ለእኛም በረከታቸውን ያሳድርብን ይህን ይመስላል የዛሬው ጨርሻ አለው እግዚአብሔር ሁላችንም ይመልሰን በክፍል ስድስት ላይ እንገናኛለን የነፍስ ማዕድ ክፍል አምስት ይህን ይመስላል ሰላም ለካለኝ የምወደው የሚወደኝ የሚያረጋጋኝ ወዳጅ አምላካለኝ የምወደው

እጁ ተወጥሮ ሸንካሮች ይዘውት እሱ ግን አይተውም እንደዛ ገርፈውት ጎኑ የተወጋ ፍጥረት እየጠላ ፈጣሪ ሁሉን እያለፈ ወዳ ጃምላ ካለኝ የምወደው የሚወደኝ የ ያረጋጋኝ ወዳ

የሰው ልጅ ከንቱነው አምላኩን ካልሰማ ኃጢአትን ያበዛር ፍቅር እየተጠማ የወዳጅ መድኃኒት የነፍስ ረፍትነ እረፍትም ሰላምን በጌታ ብቻነ

የምወደው የሚወደኝ የሚያረጋጋኝ አንድ ይህ ስለው የሚስማኝ ጌታይ ስው ከማየ ወንድሜን እንድወድ ነገረ ያኔ ታውቀኛለ እያለ መከረ ትርጉም የሌለው ነው ያለ ፍቅር ጉዞ ሞት ራሱ ሞቷል በፍቅር ተይዞ

የምወደው የሚወደኝ የሚያረጋጋኝ አንድ ይህ ስለው የሚስማኝ ጌታይ ነው አንተ ቅዱስ አባ ስለዊ ሰማኛል ያበቃኝ ለቅንት የኃጢአት የሸክም ተራራው ዝቅ እንዲ ሸክሜን እንዲያቀለው ጌታዬ ላገልግል ወዳጅ አምላክ

የሚያረጋጋኝ አንድ የስለው የሚስማኝ